ደህና ነህ? ደህና ነኝ አልሐምዱሊላህ። ማን ነው ስምህ? ቶፊቅ ይባላል። ቶፊቅ ማን? ኑሪ። ቶፊቅ ኑሪ። እዚህ ነው የምትኖረው? እዚህ ነው የምኖረው። ስንት ጊዜ ኖርክ እዚህ? ብዙ ጊዜ ነው፣ ከ99 ዓመት ነው። የሰፈር ሰውም ነግሮኝ ነበር፣ እዚያ ቶፊቅ ተራ አካባቢ ያለ ሰው። ረጅም ጊዜ ነው እዚህ ነው የምኖረው። ምንድን ነው የምትሰራው? ስራ? ስራ የለኝም፣ ያው ጉልበት ስራ ነው። አሁን 8 ወር ይሆናል ታምሜ ነበረ። ታምሜ ነው እንጂ የተውከው? የቀን ስራ? የቀን ስራ ስራ ነው። ግሪን ቪው ስራ ነበረ። ግሪን ቪው ተደራጅተን ስላልቻልኩኝ አቁም ብለውኝ በሐኪሞች እሱን አቁሜ፣ አሁን የሰፈር ሰዎች እዚህ አካባቢ ያሉ ሰዎች እየረዱኝ ምናምን ነው የሚኖረው። ሐኪም ቤት አሁን ክትትል እያደረኩ ነው። መድኃኒት የምጠቀመው መድኃኒት አለኝ። ኤችአይቪ ጋር ነው የምኖረው። ቼ ፖዚቲቭ ነ ፖዚቲቭ ጋር ነው የምኖረው። መድኃኒት ነው የማስቀምጠው እዚህ ነው። አካባቢ ሰዎቹ የሚረዱ እነሱ ናቸው። አካባቢ ሰው ስራ አሁን አቁም ያለው አልሰራም። ምናምን አይሰራም። ብርዱም ነው ብርድም ይሆናል። አዎ በጣም ያስነክሰኛል። አሁን ቀጠሮ አለኝ በ6 የሚወደው መድኃኒት አለ ሐኪም ቤት ጥቁር አንበሳ ሆስፒታል በቀን 6 ቀጠሮ አለኝ። ያው ለዚህ ምርመራ ኦፕሬሽን የሚሰሩት ነገር አለ፣ ለዛም የተከታተል። ምን ያክል ጊዜ የሆነ በዚህ ህመም? አሁን የጀመረ አሁን 8-9 ወር ነው። እንደዚህ ማለት ኤች አይ ቪ ፖዚቲቭ መሆኑን ያወቅከው በቅርብ ነው? በ99 ዓመት ነው። እስከ ቅርብ ጊዜ ራስን እየጠበቅ መድኃኒትም እየወሰድክ ነው። ግን ስራ ይሰራ እያለ የዚህ ግሪን ኤሪያ ያልከው አቁምኩኝ። እንደማልችል አረጋግጦ አሁን እዚህ አካባቢ ያሉ ወጣቶችም ይረዱኛል። የሰፈር ሴቶችም ላክላቸው ነበረ በአቅም ባለኝ ጊዜ፣ እነሱም እንጀራ ያመጡልኛል ይረዱኛል። አይዞህ፣ እግዚአብሔር ይማርክ። እሺ፣ አንተም ጠንካራውን በርታ። አንድንገት እንደዚህ ይህን ቪዲዮ የተመለከቱ ሰዎች ቢረዱ እንኳን ምናልባት አይታወቅም። ስልክህን ንገረኝ እስቲ። ስልኬ 0947 18 41 25። አይዞ። እሺ፣ ጠንካራውን በርታ። ቤተሰብ ልጆች ምናምን አሉ እንዴ? አንድ ሴት ልጅ አለችኝ፣ ከእናት ዋጋ ነው የምትኖረው። እዚህ ነው። ስንት አመቷ ነው? አሁን 16 አመቷ ነው። አይዞህ። እሺ፣ እግዚአብሔር ካንተ ጋር ይሁን። እሺ፣ አሁን አንድ የተባረኩ ቤተሰቦች በቅዱስ ሚካኤል ስም ከመስከረም ወለተ ማርያም ከሷ ነው የተሰጠ። አይዞህ በርታ። እሺ፣ ፍራሽ ያለው ብርድ ልብስም ይህንን ከዚህ የተሻለ ነው እንጂ ሁልጊዜ እዛ ውስጥ እንድትኖር አይደለም። እሺ፣ በቂ ነው፣ ለእኔ በቂ ነው። በአሁኑ ሰዓት ክረምቱም የዘነበብኝ ነበር ያሳለፍኩት። በዚህ ተሰባብሮ አላሁም ታዩታላችሁ። ከውስጥ እንጨቱ ረግፎ በእንጨት አድርገው ወገቤም ራሱ ይሄን የዚህ ጉዳይ ነው ይሆኛል። እንደውም ሲዲውን ሰጥተውኛል ማየት ብትችሉ። ፍራሽ ነው የለም። አይዞ፣ በጣም ጉዳት ላይ ነው የነበርኩት። ደርሳችሁልኛል። አይዞ፣ ይህን ያደረገልን ሁሉ ምስጋናውን አቀርባለሁ። አላህ ብድሩን ይመልሳል። አሚን፣ አሚን፣ አሚን። በርታ። እሺ፣ በቅዱስ ሚካኤል ስም ከመስከረም ወለተ ማርያም ነው። እሺ፣ አይዞ። በኋላ ትመርቃት አለ፣ በኋላ ትመርቃት አለ።
እሺ እንዴ ነው አሁን አሪፍ ነው አሁን ጥሩ ነው በቃ ጥሩ ነው ጥሩ ነው በጣም ጥሩ ነው ያምራል አይዞ ማን ነበር ቶፊቅ ነው ያልከኝ ቶፊቅ ነው አዎ ቶፊቅ በርታ እንግዲህ እሺ እሺ አይዞ መድኃኒትንም እንዳታቋርጥ በርታ ጠንክር ይሄንን የሰጠች ልጅ ይሄንን የሰጡክ ቤተሰቦች የወለተ ማርያም ወይም ደግሞ መስከረም ትባላለች በቅዱስ ሚካኤል ስም ነው የሰጠች እሺ እንግዲህ እድሜና ጤና ይስጣችሁ አሜን ዘራችሁ ከኔ ይጠብቅላችሁ አሜን ክፉ አይንካችሁ አሜን አሜን ደስ ብሎኛል በጣም ያሳሰበኝ ጉዳይ ነበር ተደስቻለሁ ደስ ብሎኛል ጤናችሁን ይስጣችሁ ክፉ አይንካችሁ አሜን ሰላሙን እሺ ሰባችሁን ይባርክላችሁ አሜን ደህና ሁኑ እሺ Thank you.